ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በአገራችን ብቸኛው ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ሁልጊዜ ስለ ግብርና የሚያወራ እንደዚሁም ደግሞ በግብርና ላይ ትልቅ አስተዋጽኦ ያበረከቱ አንጋፋ የግብርና ምርምር ጀግኖችን የሚያወድስ የሚያስታውስ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን በግብርና ላይ ትኩረት ያደረጋችሁ እናንተ ሰብስክራይብ አድርጉ ይላል አወል ስሪንቃ ዩቲዩብ ቻናል። ስለሆነም ዛሬም አንድ የግብርና ምርምር ጀግናን ለማሰብ ለማስታወስ፣ ያው እንግዲህ የግብርና ጀግኖች በብዛት በሚዲያ ብዙ አይነገርላቸውም፣ ማንንም አስተዋውሳቸውም። አወል ስሪንቃ ዩቲዩብ ቻናል ባለው ተፈጥሯዊ ባህሪ፣ ምክንያቱም የግብርና ምርምር እንቅስቃሴዎችን ፕሮሞት ያደርጋል፣ በዛው ልክ ደግሞ ተመራማሪዎችንም እንደዚሁ የማስተዋወቅ ነገር ይኖራል ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናል ግን ሁልጊዜ ያስባቸዋል እና አለፍ አለፍ እያለ እነዚህን የግብርና ምርምር ጀግኖችን ያስታውሳል፣ ፕሮሞት ያደርጋል ወይም ያስተዋውቃል። ስለሆነም ዛሬ ተራው አንድ አንጋፋ ተመራማሪን ይዤ ነው የመጣሁት። ለዛሬም በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ካሉ በጣም ጥቂት እና በመሪ ተመራማሪ ደረጃ ከደረሱ አንጋፋ ተመራማሪዎች ውስጥ አንዱን ነው ዛሬ ይዤላችሁ የመጣሁት። ከዚህ በፊት በርካታ ተመራማሪዎችን ለማስተዋወቅ ሞክሬያለሁ እና ልክ እንደዛው ዛሬ ደግሞ በተለይ በአገራችን የባቄላና አተር ምርምርን የተሻለ ከማድረግ አኳያ ጉልህ አስተዋጽኦ ያበረከተ ተመራማሪ ነው። ይህም ዶክተር ገመቹ ቀነኒ ይባላል። ዛሬ ዶክተር ገመቹ ቀነኒን በጥቂቱ ለማሰብ ለማስታወስ ነው። የእሱ ብዙ ስራዎች ሰርተዋል፣ ብዙ ነገር ነው ኮንትሪቢዩት ያደረገው። እኔ ግን አጠር አድርጌ አነስ ያለ በትንሹ ያው ሁሉንም ለመጥቀስ አዳጋች ነው። ስለዚህ በጥቂቱ ዶክተር ገመቹ ቀነኒን ለማስተዋወቅ ሞክራለሁ። ዶክተር ገመቹ ቀነኒ እንዳልኳችሁ በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ካሉ ጥቂት መሪ ተመራማሪዎች ውስጥ አንዱ ነው ዶክተር ገመቹ ቀነኒ። ዶክተር ገመቹ ቀነኒ በኢትዮጵያ ያው በተለይ በጥራጥሬ በባቄላና በአተር የምርምር ሂደት ላይ ጉልህ አስተዋጽኦ ያበረከተ ተመራማሪ ነው ዶክተር ገመቹ ቀነኒ። እንዳልኳችሁ ነው በተለይ ባቄላና አተር በአገር ደረጃ ፋይዳቸው ጥሩ የሆኑ በርካታ ዝርያዎች በሆለታና በቆልምሳ ግብርና ምርምር በጥምረት በሱ አስተባባሪነትም በሱ ሊድ በማድረግም እንደዚሁም ደግሞ ዳይሬክት በመሳተፍም ቦልድ ፓርቱን ኮንትሪቢዩት ያደረገበት ሁኔታ እንዳለ ነው ለመናገር ያህል ነው። ዶክተር ገመቹ ቀነኒ እንግዲህ በርካታ ባቄላ ዝርያዎች ተለቀው አገራዊ ፋይዳቸው ጥሩ የሆኑ በተለይ በባቄላ አምራች አካባቢዎች የምናያቸው ባቄላ ዝርያዎች ኦልሞስት ሙሉ ለሙሉ ማለት ይቻላል በሆለታ ግብርና ምርምር ማዕከልና በቆልምሳ ግብርና ምርምር ማዕከል በጥምረት እየተለቀቁ ናቸው እና እነዚህን ሂደት ላይ ጉልህ የሆነ ቦልድ ፓርቱን ኮንትሪቢዩት ያደረገ ነው ዶክተር ገመቹ ቀነኒ። ዶክተር ገመቹ ቀነኒ እጅግ በጣም ትሁት፣ ቅን እና ለሰዎች ጥንቃቄ የሚያደርግ ሰዎችን ላለማስቀየም ጥንቃቄ የሚያደርግ በእጅግ በጣም ተግባቢ ተመራማሪ ነው ዶክተር ገመቹ ቀነኒ። ዶክተር ገመቹ ቅድም እንዳልኳችሁ ባቄላ አተር ላይ በጣም ትልቅ ነገር ኮንትሪቢዩት አድርጓል። አሁን በሀገራችን በሆለታም ሆነ በቆልምሳ በነገራችን ላይ ሁለቱም ጋር ሁለቱም ምርምር ማዕከል ላይ ስለሰራ የሁለቱ ማዕከላት በተለይ በሱ አማካኝነት ማለት ይቻላል መንታ እስከሚመስሉ ድረስ በባቄላና በአተር በጋራ በጣም ትልቅ እንትን ኮንትሪቢዩት አድርጓል ሁለቱም ምርምር ማዕከላት እና
ይህንን ማስተሳሰሩን ዶክተር ገመቹ እንደፈጠረው ማሰብ ይቻላል። ምክንያቱም ሁለቱም ምርምር ማዕከል ላይ ሲሰራም ስለነበረ እንደዚሁም ደግሞ ሁለቱም ሰብሎች በሁለቱም ምርምር ማዕከል ላይ ትኩረት ተደርጎ እየተሰራባቸው ከመሆናቸው አኳያ ማለት ነው። ዶክተር ገመቹ ሌላው ለየት የሚያደርገው ሀገራዊ ምልከታው ነው። አሁን የሚለቀቁ ዝርያዎች ሀገራዊ ፋይዳቸውን ከግምት ማስገባቱ ላይ ትልቅ ትኩረት ሰጥቶ እየሰራ ያለ ሲሰራም የነበረ አንጋፋ ተመራማሪ ነው ዶክተር ገመቹ ቀነኒ። ከዚህም ባሻገር ደግሞ ያለውንም እውቀት ሼር ከማድረግ አኳያ ሳይሰስት ሼር ከማድረግ አኳያም እንደዚሁ ትልቅ ኮንትሪቢዩት ትልቅ ስራ ትልቅ ነገር ኮንትሪቢዩት ያደረገ ነው ዶክተር ገመቹ ቀነኒ። ይህም ለዚህም ማሳያ በተለይ ሶስተኛ ዲግሪውን ከአዲስ አበባ ዩኒቨርሲቲ ጨርሶ ከወጣ በኋላ በጣም በርካታ ዩኒቨርሲቲዎች እንደ ተጋባዥ ኢንስትራክተር በመሆን ያለውን እውቀት ለተለያዩ ዲሲፕሊኖች ሼር ያደረገበት ሁኔታ እንዳለ መረጃዎች ይገልጻሉ። እንደው ለምሳሌ ያህል በአዲስ አበባ ዩኒቨርሲቲ በተለይ ለዲፓርትመንት ኦፍ ማይክሮቢያል ሴሉላር ኤንድ ሞለኩላር ባዮሎጂ በአድቫንስድ ባዮሜትሪክስ ኮርስን እንደዚሁ ሲሰጥ እንደነበረ መረጃው ይገልጻል። ሌላው በጎንደር ዩኒቨርሲቲም እንደዚሁ ያለውን እውቀት ሼር አድርጓል። አድቫንስድ ባዮሜትሪክስ ፎር ክሮፕ ፕሮቴክሽን እና እንደዚሁም ደግሞ ለአፈር ሳይንስ ወይም ሶይል ሳይንስ ዲፓርትመንት እንደዚሁ ሼር ያደረገበት ሁኔታ እንዳለ መረጃዎች ይገልጻሉ። በአምቦ ዩኒቨርሲቲም እንደዚሁ ያለውን እውቀት ሼር አድርጓል። ባዮ ስታቲስቲክስ ፎር አኒማል ሳይንስ፣ አድቫንስድ ባዮሜትሪክስ ፎር ክሮፕ ፕሮቴክሽን፣ አድቫንስድ ባዮሜትሪ ፎር አግሮኖሚ ለእነዚህ ሴክሽኖች እንደዚሁ ያለውን እውቀት ሼር አድርጓል። በሐሮማያ ዩኒቨርሲቲ እንደዚሁ ለፒኤችዲ ተማሪዎች በብሪዲንግ ፎር ባዮቲክ ስትረስ እንደዚሁ ያለውን ነገር ሼር አድርጓል። እንግዲህ እነዚህ በተቋም ደረጃ ነው። በነገራችን ላይ በግለሰብም ደረጃ እንደዚሁ ኮንታክት ስታደርጉት በዛ በርካታ ነገሮችን ከዶክተር ገመቹ አርቨስት ማድረግ ትችላላችሁ። ሳይሰስት ሼር ያደርጋችኋል፣ ያስተምራችኋል፣ ያሳውቃችኋል። እና ዶክተር ገመቹ ቀነኒ ብዙ ነገር አለው እና ብዙ ተመራማሪዎችንም እንዲፈልቁ ከፍተኛ አስተዋጽኦ ያበረከተ ነው ዶክተር ገመቹ ቀነኒ። ዶክተር ገመቹ ቀነኒ ሜዳሊያም ተሸላሚ እንደነበረ መረጃው ይገልጻል። የጎልድ ሜዳል ካፕ ኤንድ ሰርቲፊኬት ኦፍ አውትስታንዲንግ ላይፍ ታይም ሪሰርች ኮንትሪቢሽን ፍሮም ዘ ኢትዮጵያን ኢንስቲትዩት ኦፍ አግሪካልቸራል ሪሰርች አስ ፓርት ኦፍ ሊድ ሪሰርቸርስ ፖዚሽን አዋርድ ያው ለመሪ ተመራማሪ በሚሆንበት ሰዓት የተሸለመው ነው። ከዛ በፊትም እንደዚሁ የነሐስ ሜዳሊያ ተሸላሚ ነበረ። በዚሁ የምርምር ኢንስቲትዩቱ 50ኛ ዓመቱን በሚያከብርበት ሰዓት እንደዚሁ ተሸላሚ የነበረበት ሁኔታ እንዳለ መረጃዎች ይገልጻሉ። እንደዚሁ ደግሞ የክሮፕ ሳይንስ ሶሳይቲ ኦፍ ኢትዮጵያ የአስ አን ኤክስኪዩቲቭ ኮሚቴ ሜምበር እዛ ላይ ሜምበር በመሆኑም እንደዚሁ ሰርተፍኬት የተሸለመበት ሁኔታ እንዳለ መረጃዎች ይገልጻሉ። ዶክተር ገመቹ ቀነኒ እንግዲህ እነዚህ በተቋም ደረጃ ብዙ ኮንትሪቢዩት ያደረገበት ሁኔታ አለ። እንዳልኳችሁ ለበርካታ ተመራማሪዎችም አድቫይዘር በመሆን እንደዚሁ አገልግሏል። በቃ በጣም ብዙ ሀብት አለ ዶክተር ገመቹ ጋር እና እስካሁን እንደውም በምንፈልገው መልኩ ተጠቅመንበታል ብዬ አላስብም። ካለው ልምድ ካለው እውቀት አኳያ ማለት ነው እና ዶክተር ገመቹ ቀነኒ የማያልቅ እውቀት የታጨቀ እንደዚሁም ደግሞ ለበርካታ ተመራማሪዎች ሞዴል መሆን የሚችል አንጋፋ ተመራማሪ ነው ዶክተር ገመቹ ቀነኒ። ዶክተር ገመቹ ቀነኒ ከ154 በላይ ህትመቶችን እንዳሉት መረጃዎች የሚገልጹበት ሁኔታ አለ። ከ871 በላይ ሳይቴሽን እንደዚሁ እንዳለው የሚገልጽ ነገር አግኝቻለሁ፣ ባገኘሁት መረጃ ማለት ነው። እንግዲህ ዶክተር ገመቹ ቀነኒ ብዙ ነገር አለው፣ ተጠቀሙበት እና ሚዲያ በብዛት ያው ስለማያወጣን የእኛን ሰዎች እነዚህ አንጋፋ ተመራማሪዎችን ብዙም ለሚዲያ ቅርብ ስላልሆኑ ስራዎቻቸው ሳይነገር ያላቸው ነገር ሳይነገር ሳይገለጽ ዝም ብሎ የሚቀርበት ሁኔታ አለና አወል ስሪንቃ ዩቱብ ቻናል እነዚህ ነገሮችንም ለማሻሻል ለመለወጥም ታስቦ ነው እንደዚህ በእነዚህ አይነት መልክ የሚመጣውና ዶክተር ገመቹ ቀነኒን ያልተጠቀምንበት ብዙ ሀብት አለውና
እንደዚሁ በርካታ ተመራማሮች እሱን ሼር በታደርጉ መልካም ነው። እኔ በግሌ ብዙ ነገሮችን ከሱ የወሰድኩበት አጋጣሚ ነበረ። እንደዚሁ ከዛም ባሻገር ደግሞ ከምርምር ማኳያ በነገራችን ላይ ያው ቀደምም ያልጠቀስኩት ግን ብዙ ነገር ሼር ማድረጉን በተለያየ በዩኒቨርሲቲ የተንቀሳቀሰ እንደ ባዮሜትሪሻን መውሰድ እንችላለን ዶክተር ገመቹን እና ዶክተር ሙሳ አሁን ዶክተር ገመቹ እንደ ሞዴል የሚጠቀም ይመስለኛል እና አንድ ላይ በርካታ ስራዎች ሰርተዋል። ሌላ ጊዜ መጣበታለሁ ከዶክተር ሙሳ ጋር ተያይዞ እና ዶክተር ገመቹ እንግዲህ ብዙ ነገር አለው፣ ብዙ ሀብት አለው፣ ሪሶርስ አለው። እሱን ተጠቀሙበት ይላል አወል ስሪንቃ ዩቱብ ቻናል። ዛሬ እንግዲህ ስለ ዶክተር ገመቹ ቀነኒ ትንሽ ነገር ልበል ብዬ ነው። ያው ትንሽ ጉንፋን ስለያዘኝ ድምፄ በጣም እንትን ሆኗል። እንግዲህ ሌላ ጊዜ ደግሞ ሌሎችንም እንደዚሁ ተመራማሪዎችን የሚያስታውስ የሚያስብ ነገር ይዤ ለመምጣት ሞክራለሁ። እንግዲህ ዋናው ዓላማ ከምገልጸው ይበልጥ በዩቲዩብ ላይ እንደዚህ ኢንስቶል ማድረጉ በርካታ ተመራማሪዎች ዶክተር ገመቹ ማን ነው፣ የት ነው ያለው የሚለውን እንደዚሁ አትሊስት ሃይላይት ይሰጣል በሚል እሳቤ ነው እና ይሄ ነው ለዛሬ ይዤ የመጣሁት። አገራችንን ሰላም ያድርግልን ይላል አወል ስሪንቃ ዩቲዩብ ቻናል። ሁሉም ዜጋ ከዳር እስከ ዳር በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።